ውድ የግዞ ማራኪ ተመልካቾች፣ ጥቁር ያለ ሰው ነው ውድ ቆንጆ ቆንጆ ሰው ደስ ይለኝ ሴት እግዚአብሔር በሶሻል ሚዲያ ፍቅር ታምያለሽ። ከሰውነት አካልሽ በጣም ምትወጁ ቤቱ እንትም የሚል ዘፈን አሁን ከሚኮ ማይክ ጋር ሰርታችኋል። ሰው ደብሮታል። ብርታ ከፍለሽ ጉርሻቶች አለሽ። ከንፈር ከነካው ምናምን ይደብረዋል። እጅሽ ከንፈሩ ሲነካው አዩቲን ሰው የሚወዳት ለምን ይመስልሻል? ሁለተኛ ነሽ። ማን በለጠሽ? በእናትሽ ለእኔ ከባድ ጊዜ ነበር። አንድ ወር ተኝቻለሁ ሆስፒታል። በሁለቱ ማልቀሽ አውቃለሁ። እሺ፣ የቴሌግራም ለመጨረሻ ጊዜ የተጻጻፍሽውን አንብቢ። ከማን ጋር ነው? መቅደስ ጸጋይ በከፍተኛ ወጪና ድል ባለ አነጋጋሪ ሰርግ ከተሞሸሩ አርቲስቶቻችን መካከል መቅደስ ጸጋይ አንዷ ናት። ምንም ያህል ሰርጉ የደመቀና መነጋገሪያ የነበረ ቢሆንም ትዳሯ ግን ብዙም ዘላቂ አልነበረም። በተፈጠረ አለመግባባትና ግጭት ምክንያት በፍቺ ተቋጭቷል። በእርግጥ ማንም ቢሆን የቤቱ ገበና ውጭ እንዲውልበት አይፈልግምና መቅደስም የትዳሯ ነገር ያልጠበቀችው ነበርና እህቶቼ ከምትላቸው ሚዜዎቿና የሙያ አጋሮቿ በቀር ማንም ይህን ነገር አያውቅም ነበር። ሚስጥር አትናገር መጣላት አለና፣ ክፉም አትናገር መታረቅ አለና እንዲሉ በደህናው ጊዜ ሚስጥረኞቼ ብላ ያዋየቻቸው ጓደኞቿ ባለፈው ዝም አንልም በሚለው ንቅናቄ አማካኝነት በተፈጠረው አለመግባባትና ግጭት ሚስጥሯን ሜዳ እንዳሰጡት ትናገራለች። አዞርም ጉማሬ ጉሙዬ እንዳይገለበጣል ትላንትና ሰምታችሁ ከሆነ 30 ታንክና ባጫደበሌ ማርከዳል ሚል ኢንፎርሜሽን ሰምታችሁ ይሆናል። የሚገርመው ነገር የመረጃው ምንጭ ራሴ ነኝ። ይሄን መረጃ ያገኘሁት በመጀመሪያ ራሴ ነኝ። ምክንያቱም ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው ማዋጋው። የውጊያውንም መራው እንደዛ ነው። የመጀመሪያ ኢንፎርሜሽኑን የተናገረውንም ሰው አቃለሁ። የጠላትን የዚህን የጁንታውን ቡድን ቡችላ ማን እንደሆነ ማቃለሁ። ስመራው የነበርኩ 50 አለቃ የነበረ አሁን የጀነራል ማዕረግነትን ይዞ አገርን ከድቶ ቀደም ነው አገርን የከዳው። አብዲ ኢሌ መኪና ገዝቶለት አገርን ሲያምስ በነበረበት ሰዓት ከእሱ ጋር የቀኝ እጁ የነበረ ነው። አሁን ደግሞ ከጁንታው ጋር ሆኖ ይህን ስል የነበረ ሰው ነው። በዚህ እኛ በነበርንበት ግንባር
አባቱ ስማ ልንገርህ፣ የገጠር ሴት ዳቦና የከተማ ሴት ዳቦ እጅግ በጣም ይለያያል። የገጠር ሴት ዳቦ አንዴ ተፈጥሮ ጭስ፣ አንዴ ኩበት ጭስ፣ አንዴ ዝናቡ፣ አንዴ አቧራ ሲቅም ነው የሚለው። ፓንት የሚባል ነገር አያቅም፣ የተፈጥሮ እንደወረደ ነው። የከተማ ሴት ዳቦ ጋና አንዴ ቅባቱን፣ አንዴ ሎሽኑን፣ አንዴ ዘይቱን፣ አንዴ ፓንቱን ሲቀባባ ስለሚውል ገና ሳትቆምበት ያንዳልጣል። እዚህ ጋር ስድብ አያስፈልግም፣ እውነት ስለሆነ። ትዳር ስል እምቢ፣ ልጅ ስል እምቢ፣ ለፍቅር ልብህን ክፈት ስል እምቢ እምቢ እምቢ። ያንተ ልብ የሚከፈተው ለጥሬ ስጋ ብቻ ነው። እንግዲህ ታዲያ አንተ ትወደኛለህ ብዬ ላሞኜ ልምጣ? መጣሽልኝ። አወድ የምለው አንተ ፍቅር የሚያስጥለኝ አንተ ቻይል የለም። ያ ባለቤትሽ ቦጋለስ? በፍጡም እሱ እንዴት የምለው አይሆንልኝ። አልማዝ የምለው ላይኪ ማማዬ፣ ይሄኛው ምንድን ነው? አፍንጫ አፍንጫ። እሺ፣ ይሄኛው ምንድን ነው? ሳሎ በቀኝ እግራችሁ የምትጠቀሙት የእግር ፍሬን ነው። በግራ እግር ምንም ነው፣ ባዶ ነው፣ ምንም ነገር የለም። ፍሪሶን ይሄውላችሁ ማርሽ፣ ይሄ ነዳጅ። ስለዚህ መጀመሪያ ባጃጅ ከመንዳታችሁ በፊት ማርሻችሁ ዜሮ ማድረግ አለባችሁ። ስለዚህ ይሄው ዜሮ አስገብቻለሁ። ከዛ ቁልፋችሁን ወደ ቀኝ አዙራችሁ ነዳጅ ሰጥቶት እንትን ትላለች ማለት ነው። ይሄው ነዳጅ ሰጥቶ ድምጽ ይሰማችኋል። ይሄ ሚኒሞ ነው። እንደዚህ መሆን መቻል አለበት። አሁን አንደኛ ማርሽ ላይ ሆኑ፣ ቁልፍ ብታስመሱ ምንጭቅ ይላል፣ የሆነ ነገር ጋር ሄዶ ሊጋጭባችሁ ይችላል። ከዛ አሁን እንዴት ነው የምትሄዱት? ፍሪሶናችሁን ተፍናላችሁ መጀመሪያ። ከዛ ትንሽዬ ነዳጅ ደገፍ አድርጋችሁ ወደ ላይ ነው አንደኛ ማርሽ፣ 2 3 4 ወደ ታች ነው። ስለዚህ ሁሌም ስትነሱ በአንደኛ ማርሽ ነው። ስለዚህ ፍሪሶንን ይሄው እንደምታዩት አፍኛለሁ፣ ትንሽ ነዳጅን ደገፍ አድርጌያለሁ። አሁን ወደ ላይ አስገባሁኝ። ነዳጅ ሰጠት፣ ነዳጅ ሰጠት። ፍሪሶናን ለቀቅ ሳረጋት ምን ይጀምራል? ይፈታል። አረ ማስገብ የለውም ተወውጥ። ሰላም፣ እንዴት ናችሁ? ጋይስ እዚህ ጋር ጂጂ ለማድረግ ወይም ደግሞ ሌላ ነገር ለማለት አይደለም የመጣሁት። ጀስት እዚህ ጋር ማየት ያለባችሁን ነገር ነው። ከሴት ልጅ ጋር በቱታ ፈታ እንደሚል ወንድ ሪስክ ቴከር የለም ይባላል። ጀስት እውነት ነው። እሱ የለበሰውን ነገር እዩት። ደን ፈታ እያሉ ነው ደስ ይላል፣ ግን ምን አይነት ሪስክ እንደወሰደ ለማየት ሞክሩ እና ጀስት ፎሎ አድርጉ፣ ላይክ አድርጉ። እንደዚህ አይነት ቪዲዮዎች ከእናንተ ጋር ይሆናሉ። ግን እዚህ ጋር ያለውን ነገር በደንብ ቼክ አድርጉና ግን አይደገም፣ ደስ አይልም። ላይክ በጣም አድናቂሽ ነኝ በእውነት እናቴ ይዛ
ፈተና ብላኝ የሆነ ቀን በእውነት ከሻርሽ እንዲል በእናትሽ በማርያም እንዲል በእግዚአብሔር እናትሽ በእግዚአብሔር በማርያም እንዲል በእናትሽ በእናትሽ ለቤት እንዲል በእግዚአብሔር በማርያም ይቅርታ ግን ብራዘርሽ ኧረ እንደዚህ አይነት ነገር ነው ያላቀው ንግብሽና ብራዘር ይቅርታ ጋር ተሰረበሽ ስሜታው ነው ይቅርታ በጣም ነው ሞተ ትቸረሉ ልብሱን ሰላም ጋይስ እንዴት ናችሁ? ያው ለበዓል ዝግጅት ቀለም እየቀባን ነው። ዛሬ ማሙሻ የቀለም መቀመሚያ ሊገዛ ወጥቷል እና ምንድነው ማረገው? ትንሽ ጄሶ ቀንሽ ያምጣቻለሁ አቦካና ፊቱን ቻክ አረግለታለሁ ማለት ነውና ቆንጆ ቅርጽ እንደሚወጣው አትጠራጠሩኝ። አሁን ጄሶ እንዳልኳ ትንሽ ትንሽ ያረኩኝ አቦካለሁ በዚህ በሳህን ላይ አድርጌ ማለት ነው። እስከማቦካ አጠብቁ። ጄሶ ምን አብክቼ ጨርሻለሁ። አሁን እሱ እስኪመጣ መጣ ባቢ ዝሬ ቀለም መቀባት ነበር።